ሰላም ሰላም ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ አክብሮታዊ ሰላምታችን በያላችሁበት ይድረስ ብለናል። ለተረቡ ግንቦት 3 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ቀኝቶቻችን ነው ተጀመረው። የተመረጡ መረጃዎችን በለቱ የመረጃ ቀኝታችን እንደምከተሉና ጋራችኋለን። አበይት ነጥቦቹን እንደተለመደው አስቀድመን አስተዋውቃችሁ። ኢሳያስና ደብረፂዮን ፊት ለፊት ተገናኝተዋል። የኤርትራና የትግራይ መሪዎች ስለ ሰሞኑ የባድመና የራማ ጦርነት ዝምታቸውን እንደሰበሩ መረጃዎች ተቆመዋል። ኢሳያስም ጦራቸው ከሰሞኑ በሁለት ግንባሮች የተከፈተውን ጦርነት ተከትሎ በተጠንቀቅ እንዲቆም ስለማዛቸው የተሰማ ነው። በመረጃ ቀኝታችን እንመለከተዋለን። ሁለተኛ ጉዳያችን የሚሆነው ፕሮፌሰር ብርሃኑ ነጋ ለኢዘማ መሪነት እንደገና ሊወዳደሩ ስለመሆኑ ተሰምተዋል። ፕሮፌሰሩ ከስልጣን ሊወርዱ ወይንስ የይስሙላ ምርጫ የመረጃ ቀኝታችን ይመለከተዋል። ኤርዶጋን ዛሬ ለጠቅላይ ሚኒስትር አብይ አህመድ ሌላ ማረጋገጫ መላካቸው ተሰምተዋል። ሌሎችም ጉዳዮች በመረጃ ቀኝታችን ይዳሰሳሉ። እንደተለመደው እያደመጣችሁን አብራችሁን ቆዩ። ዜናዎቻችን፣ ትንታኔዎቻችን ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ። ላይክ ሼር እንድታደርጉ ጋበዝናችሁ። ለቻናላችን አዲስ የሆናችሁ ደግሞ ሰብስክራይብ አድርጉ። ወዳጅነታችሁንም አጠናክሩ ብለናል። ወደ ጉዳያችን አመራን። በኢትዮጵያና በኤርትራ ድንበር የትግራይ ኃይሎችና የኤርትራ ወታደሮች ያሳለፍነው እሁድ ዕለት የተኩስ ልውውጥ እንዳደረጉ ከአዲስ አበባ መቀለና አስመራ የተሰሙ ማረጋገጫዎች በይፋ እንደገለጹ የሚታወስ ነው። ይህንን ጦርነት ተከትሎም ህወሓት ወደ ኤርትራ ሶስት ግንባሮች ማለትም ወደ ዛላምበሳ፣ ባድመና ራማ ያስጠጋውን በአስር ሺዎች የሚቆጠር ኃይል ወደ ኋላ ለመመለስ እንደተገደደ የተነገረ ሲሆን፣ በአንጻሩ ደግሞ ኤርትራ ግዙፍ የሚባል ሰራዊቷን ወደ ትግራይ በስፋት እንዳስጠጋች፣ ለዚህ ደግሞ የሀገሪቱ ጦር በተጠንቀቅ እንዲቆም ትእዛዝ መተላለፉን የተሰማው ከባባድ የተባሉ የጦር መሳሪያዎቿን በተመሳሳይ ወደ ኢትዮጵያ ድንበር እንዳዘመተች ነው መረጃዎች የሚጠቁሙት። ቢቢሲ የትግራይ ታጠቃዎች በራማና በባድማ አካባቢ በኤርትራ ጦር ላይ ከባባድ የጦር መሳሪያ ጥቃት እንደተፈጸመባቸውና የተኩስ ልውውጥ ሲደረግ እንደቆየ ከመቀለም ከአዲስ አበባም ማረጋገጫ አግኝቻለሁ በሚል በይፋ ከዘገበ በኋላ ከሁለቱም በኩል ጉዳዩን በተመለከተ ምላሽ እንደተሰጠው ነው የሰማ ነው። ከዚህ ውጭ አንድ ስማቸው ያልተጠቀሰ የመንግስት ባለስልጣን ነግረውኛል የሚለው ቢቢሲ ኤርትራ ከባባድ መሳሪያዎቿን ከረጅም ዓመታት በኋላ ወደ ትግራይ አቅጣጫ አዝንባለች፣ ከሰሞኑም በስጋት ምክንያት እያስጠጋች ትገኛለች ነው የተባለው። አስመራም መቀለም በዚህ ጉዳይ ዙሪያ ምላሽ እንደሰጡም ተነግሯል። ተከታዩ መረጃ ከሁለቱም ወገኖች የተገኘ ነው። ለአብነት ያክል የህወሓት ባለስልጣናት ለሰዓታት የዘለቀውን የሶስት ግንባሮች የዕለት እሁድ ጦርነት በተመለከተ በሰጡት ምላሽ ከኤርትራ በኩል ወደ ትግራይ ከባባድ መሳሪያ ሲተኮስ ቆይቷል፣ ነገር ግን የእኛዎቹ ታጣቂዎች ከዛኛው ወገን ለተተኮሱት የጦር መሳሪያዎች መልስ አልሰጡም ብለዋል። ኤርትራ 13,000 የሚሆን የህወሓት ታጣቂዎችን እንደመታች እንደበተነች፣ እንደዚሁም ታጣቂዎቹ የሰፈሩበትን ቦታ ለቀው እንደወጡ በደህንነት ቢሮ በኩል ብትገልጽም ህወሓት በደፈናው ጥቃት ተከፍቷል፣ ነገር ግን የእኛ ኃይሎች አጸፋ ምላሽ አልሰጡም ባይ ነው። ዶክተር ደብረፂዮን አክለውም በከበባና በሰብአዊ ቀውስ ውስጥ የሚገኘው የትግራይ ህዝብ ህልውናውን ለማስጠበቅ የግዴታ እርምጃ ለመውሰድ ይገደዳል ባይ ናቸው። በተለይም የዓለም አቀፉ ማህበረሰብ ወደ ትግራይ ክልል ከፌዴራል መንግስቱ እንደዚሁም ከዓለም አቀፉ የለጋሽ ድርጅቶች በቂ የእርዳታ እህሎች ወይንም ሌሎች ቁሳቁሶች እንዲገቡ የድርሻቸውን እየተወጡ አይደሉም ባይ ናቸው። 7 ሚሊዮን የሚሆነው ህዝባችን በከፋ ነገር ግን በገሚስ የረሃብ አደጋ አንዣቦበታል የሚሉት ዶክተር ደብረፂዮን በ60 ቀናት ውስጥ ሁላችንም በችግር እናልቃለን ማለት አይደለም። ያም ቢሆን ግን ህዝብ ለከፋ ችግር ከመጋለጡ በፊት የግዴታ በክልሉ ላይ የተደረገው ከበባም ሆነ የሰብአዊ አቅርቦት እጥረቱ ገደብ ሊቀመጥበት ይገባል ሲሉ ነው ተማጽኗቸውን ያቀረቡት። ለተባበሩት መንግስታት ድርጅት በጻፉት ደብዳቤ ደብረፂዮን ዓለም አቀፉ ማህበረሰብ ወደ ትግራይ ክልል በቂ የሰብአዊ እርዳታ መግባቱን የግዴታ ማረጋገጥ አለበት ባይ ናቸው። የኤርትራ መንግስት በበኩሉ ሉዓላዊነት ለመዳፈር የሚሞክል ተንኳሽ ኃይል የእጁን ያገኛል ባይ ነው። ተስፋ ቆርጧል የተባለለት ህወሓት ቀጠናው ለማሸበር የመጨረሻ ለሚለው የሞት ሽረት ጦርነት ከፍተኛ ዝግጅት እያደረገ ነው ይላል የአስመራ መንግስት። ይህንን ተከትሎ የኤርትራ ጦር ኃይል በሁሉም የኤርትራ አዋሳኞች ሀገሪቷን ከሽብር የሚጠብቀውን የጦር ኃይል በተጠንቀቅ እንዲቆም ትእዛዝ ከሰጠ ጥቂት ቀናት እንደተቆጠሩ ነው መረጃዎች የሚያሳዩት። ሆኖም ግን የሽብር ቡድኑ የተለመደውን ኤርትራ ልትወረኝ ነው የሚለውን ጩኸቱን ማሰማት ጀምሯል። ለዚህ ደግሞ የጦር ዝግጅት እያደረገ እንደሚገኝ ደርሰንበታል ባይ ነው መረጃው። ይህንን ጩኸት ተከትሎ ደግሞ የህወሓት ቡድን ጋላቢዎች በዓለም አቀፍ የመገናኛ ብዙሀን ተቋሞቻቸው በኩል ሳይቀር እነርሱም የተቀባበሉ ማስተጋባቱን ተያይዘውታል ባይ ነው። በዚሁ ምላሽ የኤርትራ መንግስትም ሉዓላዊነትን የሚዳፈር ማንኛውም ኃይል ከመጣ መራሩን ጽዋ ለመጎንጨት ራሱ የፈቀደ መሆን አለበት፣ በተጨማሪም በቀጠናው የሽብር ድርጊት ለመፈጸም የሚሞክር ኃይል ከተከሰተ ኤርትራ ለራሷና ለቀጠናው ሰላም ከሚሰሩ ሰላም ፈላጊ ሀገራት ጎን መሰለፏን ትቀጥላለች የሚል ምላሽ እንደተሰጠም ያገኘነው መረጃ ያመለክታል። የለቱ የመረጃ ቅኝታችን እንደቀጠለ ነው። አንድ ጉዳይን ጨምርላችሁ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የፊታችን ሰኔ 11 ጠቅላላ ጉባኤ እንደሚያካሄድ አስታውቋል። በዚህ ጠቅላላ ጉባኤ የፓርቲውን ሊቀመንበር፣ ዋና ጸሐፊውን እንደዚሁም መሪውን እንደሚመርጥ በወቅታዊ ጉዳይ ዙሪያ በሰጠው መግለጫ ይፋ አድርጓል። ኢዜማ በዚህ ምርጫ አንጋፋ ፖለቲከኛ ፕሮፌሰር ብርሃኑ ነጋ ፓርቲውን ለመምራት እንደገና ምርጫ ቅስቀሳም ሆነ ተጨማሪ ዘመቻዎችን ማድረግ እንደሚጠበቅባቸውም ነው የገለጸው። ይህንን ተከትሎ የፓርቲው መስራችና የመጀመሪያው መሪ ፕሮፌሰር ብርሃኑ ነጋ እንደዚሁም ሊቀመንበር ሆነው ባለፉት ዓመታት ፓርቲውን ሲመሩ የነበሩት
አቶ ይሽዋስ አሰፋ ከስልጣናቸው ሊወርዱ የሚችሉበት ምርጫም ሊሆን እንደሚችል የትላንቱ የኢዜማ መግለጫ ያሳያል። ለምርጫ የሚፎካከሩ እጩዎች ከምርጫው በፊት የምርጫ ቅስቀሳ ያደርጋሉ ተብሏል። ለአመራሮቹ ምርጫ ድምጽ የሚሰጡት በስነ ስርዓቱ ክልሎች የሚገኙ የፓርቲው አባላት ናቸው። አስመራጭ ኮሚቴው ግን በፓርቲው ህገ ደንብ መሰረት ምርጫው ለማካሄድ ጊዜው በቂ እንዳልሆነ እየተናገረ ነው። በአሁኑ ወቅት የፓርቲው መሪ ፕሮፌሰር ብርሃኑ ነጋ ሲሆኑ ሊቀመንበሩ ደግሞ ይሽዋስ አሰፋ እንደሆኑ ይታወቃል። ኢትዮጵያና ቱርክ በወንጀል መከላከልና በወንጀል ጉዳዮች የጋራ ትብብር ለማድረግ ስምምነቶችን ፈርመዋል። ባሳለፍነው የሚያዝያ ወር መጀመሪያ ቀናት የኢትዮጵያና የቱርክ የሁለትዮሽ ወዳጅነት እየተቀዛቀዘ መጥቷል የሚሉ መረጃዎች ሲወጡ ነበር። የህዋት ከፍተኛ አመራሮችም በቱርክ መንግስት አማካኝነት ታድሶ የነበረው በትግራይ ክልል የሚገኘው አልነጃሺ መስጊድ በኢትዮጵያ መንግስት ወታደሮች አማካኝነት የቱርክ መከላከያ ሰራዊት ባቀረበለት ሰው አልባ ድሮኖች አማካኝነት አውድሞታል በሚል ለአንካራ ቤተ መንግስት ስሞታችንን ካቀረበ በኋላ የቱርክ ፕሬዝዳንት ረሲብ ጣሂብ ኤርዶጋን ከዚህ በኋላ ከአራት ክልል መንግስት ጋር አልሰራም እናንተ የቀ ባር ኃይሎች ስለመሆናቸው በቂ መረጃ ላይ በማለት ቃል ገብተውልናል የሚል መረጃ ይፋ ማድረጋቸው አይዘነጋም። ከሰሞኑ ግን ከወደ 4 ኪሎ የተላከ ልዩ ልዑክ በአንካራ የተለያዩ የሁለትዮሽ ስምምነቶችን እየተፈራረመ ስለመሆኑ ይፋ አድርጓል። በኢፌዴሪ የፍትህ ሚኒስቴር የመንግስት ህግና ፍትህ አገልግሎት ዘርፍ ሚኒስትር ዴታ አለማንታ ገሬ የተመራው ልኡካን ቡድን በቱርክ የስራ ቆይታ እያደረገ ነው። የልኡካን ቡድኑ በሀገሪቱ የፍትህ ሚኒስቴር በመጎብኘት በዘርፉ የሁለትዮሽ ምክክር አድርጓል። የቱርኩ የፍትህ ምክትል ሚኒስትር ያኩፕ ሞጉል በኢትዮጵያና በቱርክ መካከል ያለው ግንኙነት ከጊዜ ወደ ጊዜ እየተጠናከረ መጥቷል ባናቸው በፍትህ በወንጀል ጉዳዮች ላይ የሚደረጉት ትብብሮች አስፈላጊና ወንጀልን በመከላከል ረገድ ከፍተኛ ጠቀሜታ ያላቸው መሆናቸውን ገልጸዋል። በሀገራቱ መካከል የተለያዩ ትብብሮች ሲደረጉ የቆዩ ቢሆንም በሁለቱ ሀገራት በዚህ ደረጃ የፍትህ ትብብር ሰነዶች መፈረማቸው ግንኙነቱን የበለጠ ህገ መሰረት የሚሰጥ መሆኑን ነው የጠቀሱት። በአዲስ አበባና በአንካራ መካከል የሚፈልጉ ወንጀለኞችን በማንኛውም ጊዜ በፍጥነት ተላልፈው መሰጠት እንዳለባቸውም ነው የተገለጸው። የፍትህ ሚኒስቴር የመንግስት ህግና ፍትህ አገልግሎት ዘርፍ ሚኒስትር ዴታው አለማን ታግደው በበኩላቸው ኢትዮጵያ ከብዙ ሀገራት ጋር በወንጀል ጉዳዮች ላይ በትብብር እንደምትሰራ ገልጸዋል። ከቱርክ መንግስት ጋር በወንጀል ጉዳዮች ላይ የሚደረገው የጋራ ስምምነት በሁለቱም ወገኖች መካከል ያለውን የረጅም ጊዜ ግንኙነት ወደ ላቀ ደረጃ የሚያሸጋግር መሆኑን ነው የጠቀሱት። በቀጣይ በጋራ በመስራት ትብብሩን በማጠናከር ረገድ ትኩረት እንደሚሰጥም የሁለቱ ሀገራት ተወካዮች ገልጸዋል። በሁለቱ ሀገራት መካከል በወንጀል የሚፈለጉ ሰዎችን አሳልፎ ለመስጠትና በወንጀል ጉዳዮች የጋራ የህግ ትብብር ለማድረግ የሚያስችሉ ስምምነቶች መፈረማቸውን ከፍትህ ሚኒስቴር የተገኘው መረጃ ያመለክታል። የተወደዳቸው የሸገር ታይምስ ቤተሰቦች ዕለታዊ የመረጃ ቅኝታችን ያደመጣችሁትን ይመስላል። የዕለተ ረቡዕ ግንቦት 3 ቀን 2014 ዓ.ም ልዩ ልዩ ጥንቅሮቻችን እንደዚሁም ዕለታዊ ዜናዎቻችን ሰዓታቸውን ጠብቀው ወደ እናንተ መድረሳቸውን ይቀጥላሉ። ላይክ ሼር አድርገው ለቻናላችን አዲስ ሆናችሁ ደግሞ ሰብስክራይብ እያደረጋችሁ ወዳጅነታችሁን እንድታጠናክሩ የዘወትር አክብሮታዊ ግብዣችን ነው። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።